የአዳኙን ፊት። ጠይም ግንባሩ ክስክስ ብሎ ረድኤት የራቀው ምድር መስሏል። ዘለግ ያለ ቁመናው በውስጥ ከተጫነው የሀሳብ ሸክም ክብደት የተነሳ ጎብጧል። የወትሮ ኮራ ያለ ግርማ ሞገሳዊ እርምጃው በጥድፍ ጥድፍ ተለውጧል። እግሮቹ የሚረግጡትን አያውቅም። ባገኘው ላይ እያነሳ ይጥላቸዋል። ዳሩ እያነሳ የሚጥለው እግሮቹን ብቻ ሳይሆን ያጎበጠውን የሀሳብ ሸክም ነው። ውስጥ ውስጡን የሚያኝከው ጥቁር የሀሳብ ምስጥ ቀስ እያለ እያኘከው፣ እያነከተው፣ እየቦረቦረው የ22 ዓመቱን ሰው ሽማግሌ ያደረገው ምስጡ አሁንም እያኘከው ነው። በየደቂቃው እያጎበጠው፣ በየሰዓቱ አንገቱን ወደ መሬት እያስደፋው ነው። እንደምንም ብሎ እግሮቹን እያነሳ እየጣለ ሰው የማይበዛበትን መንገድ እየመረጠ ተጓዘ። እንዳቀረቀረ የቄስ አንባን አካባቢ አልፎ ኮረኮንቹን እየገፋ አራዳ ሰፈር ደረሰ። ከአዳኞች እየሸሸ ነው። አይናቸው ጦር፣ ምላሳቸው ሰይፍ ከሆነ አዳኝ ፊቶች እየሸሸ ነው። አሁን አራዳ ሰፈር ነው። የዛሬን አያድርገውና አራዳ ሰፈር በልጅነቱ የቦረቀባት፣ የጨርቅ ኳስ የተጫወተባት፣ ከስንቱ ጋር ትግል የገጠመባት፣ አኩኩሉ የተጫወተባት ነበረች። የአራዳ ሰፈር ልጆች ዛሬ በቀየው የሉም። በጣት የሚቆጠሩ ወጣቶች ብቻ ቀርተዋል። ከእነርሱ ውስጥ ደግሞ እናትና አባቱን በተከታታይ አጥቶ አሁን በብቸኝነት የሚኖረው ለዓለም አንዱ ነው። ለዓለም ከልጅነቱ ጀምሮ በነበረው የቤተ ክርስቲያን ፍቅር ታላቁን ደብረ ብርሃን ቅዱስ ሥላሴን ሲያገለግል ቆይቶ የዲቁና ማዕረግ ከአቡኑ ተቀብሏል። በብዙዎች ዘንድ እጹብ ድንቅ የተባለ ማራኪ ድምፅ አለው። እሱ ቅዳሴ ከገባ ቅዳሴው በፈጣሪ ዘንድ የተለየ ተቀባይነት የሚያገኝ የሚመስላቸው ብዙዎች ነበሩ። ጳጳሱ ከቀደሱ አንደኛው ዲያቆን እሱ እንደሚሆን አያጠራጥርም። ጳጳሱም ባለው ትጋት ከልብ ይወዱታል። ከአውደ ምሕረቱ ቆመው የሰጡትን ትምህርት ለዛውን እንደጠበቀ ለሌሎች ምዕመናን በሌላ ቦታ ሲሰብክ አንድም ምስጢር አይጓድልም። ልታይ ልታይ እወቁልኝ ብሎ የሰራው ስራ የለም። የቤተ ክርስቲያን ፍቅሩ ወረት አያውቅም። ለመንፈሳዊ ግልጋሎትም ያለው ትጋት የተጓደለ አይደለም። እንዲያም ሆኖ ግን አንድ ባለ ጋራ አለው፣ ጸጋው። ለዓለምና ጸጋው ጓደኛሞች ነበሩ። ለዓለም ተቀባዩነቱና ተወዳጅነቱ እየጨመረ ሲመጣ በአንጻሩ ከጸጋው ጥላቻና ንቀትን እያተረፈ ሄደ። ጸጋው ሩት የምትባል ልጅ ለጋብቻ ጠየቀ። ሁለቱም ያውቋት ይቀርቧት የነበረ ቢሆንም ሩት ደግሞ ምርጫዋ ለዓለም እንደሆነ ተናገረች። ሁሉም ያኔ ግልጥ ሆነ። ለዓለም ከሩት ጋር ያለውን ግንኙነት በእርሷ ፍላጎት ባይቃኘውም፣ ጸጋው ግን ለዓለምን አምርሮ በመጥላት የሚወድቅበትን መንገድ መፈለግ የዘወትር ስራው እስኪሆን ድረስ ተጨካከኑ፣ ተካሰሱ። ጠባቸውን ጆሮ ያለው ሁሉ ሰማ። ቀስ እያለም ወሬው አቡኑ ጆሮ ደረሰ። አቡኑ ሁለቱንም ጠርተው መከሯቸው። ከምንም በላይ ሰውን በነቀፉበት ተግባር ውስጥ መገኘት የከፋ ነው ይሉት ነበር አቡኑ ለዓለም። ካጠገባቸው ሆኖ ከብለል ከብለል ሲሉ እግር አውጥተው የሚራመዱ የሚመስሉ የጎሉ አይኖቹን ገብስ ማር ይዛቸው ላይ ተክሎ ሲያዳምጣቸው፣ የደብረ ብርሃን ሥላሴን ግቢ ለቀው ሲወጡ በርከት ያሉ መንፈሳዊ ወጣቶች አቡኑን አጅበው ወደ ቤታቸው ይሸኟቸዋል። ከመካከላቸው ደግሞ ለዓለም በትረ ሙሴያቸውን ያዝ አድርጎ ከኋላ ኋላቸው እየተራመደ መቼም የማይረሳ ምክራቸውን ያዳምጣል። በየደቂቃው አቡኑ እግር ስር በርከክ እያለ ጉልበት እየሳመ መስቀል የሚሳለመው በረከት የሚቀበለው ሰው ቁጥር ብዙ በመሆኑ አንዴ የጀመሩትን ማራኪ ታሪክ የሚጨርሱት
ቤታቸው ደጃፍ ላይ ነው። አቡኑ በመጨረሻ ሲያሰናብቷቸው ልጆቼ የመንፈስ ድሃ አትሁኑ ይላሉ። ማህተም ይላታል ይችን ቃል ለዓለም። እናም ማህተሙን አትሞ ቁልቁል ወደ አራዳ ሰፈር ያልፋል እየዘመረ። የአራዳን ሰፈር እያስተዋለ ልጅነቱን ይቃኝ የነበረው ለዓለም እኒያ ሀሳብ የሆኑ እግሮቹን እያነሳና እየጣለ ሳለ ስሙ ሲጠራ ከቀን ህልሙ ነቃ። አጅሬው አለው አንድ ከሲታ ወጣት። ጉድህን ሰምተናል እባክህ ብሎ ሳይጨርሰው በጫትና በሲጋራ የበለዙ የተሸራረፉ ዘርዛራ ጥርሶቹን እያሳየው ተንከተከተ። አልገባኝም ሊለው አሰበና ከአፉ መለሰው ለዓለም። ምኑ ነው የማይገባ? የሰራኸውን ስራ መቻጣሁና ቢለው የሚመልሰው እንደማይኖር ተረቶ ዝልም አለው። ልጅቷ እኮ እንኳን አንተን አሁንም እነዚያ ጥርሶቹን እያሳየው ሳቁን ለቀቀበት። ምስጥ ሆኖ ታየው ልጁ፣ ትልቅ ምስጥ። በአይኑ ጦር በምላሱ ሰይፍ የታጠቀ አዳኝ ሆኖ ታየው። ለዓለም ሽሽቱን ቀጠለ። ፍጥነቱን ጨምሮ እግሮቹን እያነሳ እየጣለ የጎበጠ አካሉን እየጎተተ ቁልቁል ወደ ቄራ ሰፈር አመራ። ለምንድን ነው ሰው የሰውን ኃጢአት በማውራት የሚደሰተው ብሎ ለብዙ መቶኛ ጊዜ ራሱን ጠየቀ። መልስ የለም። ሰዎች ግን ባዩት ቁጥር የእሱን ኃጢአት በመቶ እጥፍ አባዝተው እያወሩ ነው። በመጀመሪያ በጸጋው አነሳሽነት ዲያቆናቱ፣ ከዚያ ካህናቱ፣ ከዚያ ምዕመናኑ እየተቀባበሉ ድፍን የደብረ ብርሃን ሕዝብ ወሬው የእሱ ስምና የእሱ ኃጢአት ብቻ ሆነ። ተራገበ። ወሬው ሰደድ እሳት ሆነ። ጉድ አለ የከተማው ሕዝብ። ከእንግዲህ ማን ይታመናል አሉ ብዙዎቹ። አፈሪ ብላ ያሉትም ብዙ ናቸው። እኔ እኮ ተናግሬያለሁ እሱ አለ ጸጋው። የሆነውም ያልሆነውም ብዙ ተወራ። የሰውን ኃጢአት መዘርዘር፣ መደመር፣ ማባዛት፣ እንደገና መደመር፣ እንደገና ማባዛት፣ የተደመረውንም የተባዛውንም እንደገና ጽድቅ እስኪመስል የለዓለም ኃጢአት ይተረክ ገባ። ለዓለም መጀመሪያ ጉዳዩ ኃጢአቱ እንዴት እንደተፈጠረ ለማብራራት ሞክሮ ነበር። የሚሰማው ግን አልተገኘም። የወደቀ ምሳር አደረጉት። ክርስትናውን ስላስነቀፈ ስቅስቅ ብሎ ስለ ስህተቱ አለቀሰ። ቤተ ክርስቲያንን አዋረድኳት እያለ ከፋው። ትንሿ ስህተቱ ትልቅ በመሆኗ አጋነው የበለጠ ሲያሸክሙት ከፋው። ጥልቅ ሐዘን አዘነ። ትልቁም ትንሹም አዳኝ ሆነበት። የሰፈር ሰዎች ሲያዩት ሰቀቀኑ ይጨምር ጀምሯል። በተለይ አቶ ምንዳ ከዘራቸውን እየነቀነቁና በአንድ እጃቸው መነጽራቸውን ወደ አፍንጫቸው ዝቅ አድርገው እያጨነቆሩ እኔ እኮ ጨዋ አድርጌህ ነበር፣ ለካ አመልህን በጉያህ ደብቀህ ኖሯል ካሉት ወዲህ እማማ ትርፌም ሊጥ የተቀባባ እጃቸውን በምራቃቸው እያበሱ አንተ ሰው መሳይ በሸንጎ ብለው ከቀለዱበት በኋላ ሰፈሩንም ጠላው። ሰፈሩን ሸሸው። ተወልዶ ያደገበትን የቦረቀበትን ሰፈር ፈራው። እናም ቄራ አካባቢ ከሚኖሩት አክስቱ ጋር ተሸሽጎ ተቀመጠ። ከሚወደው ደብር ከራቀ ሳምንታት አለፉ። ጨለማው መጣ ሲልለት ተሸሽጎ የቤተ ክርስቲያኑን ግቢ ዞሮ ይመለሳል። ከዚህ ደብር እንዳትደርስ እንዳትመጣ ያለው ግን የለም። አይናቸው፣ ፊታቸው፣ ግንባራቸው ግን ከሲኦል ከፍቶ ይጋረፋል። የሆነውን ሁሉ ደግሞ አቡኑ ገና አልሰሙም። የሚወዱት አባት የሲኖዶስ ስብሰባቸውን ጨርሰው ሲመለሱ መጀመሪያ የሚነገራቸው ጉድ ይሄ እንደሚሆን አውቋል። ያኔ ደግሞ የእሱ ሀዘን የበለጠ መራራ ይሆናል። በዚህ ሁሉ ጭንቀት ውስጥ ሆኖ እንደጎበጠ እግሮቹን እያነሳ እየጣለ አክስቱ ቤት ደረሰ። በጭራሮ እንጨቶች የተዘጋውን የውጭ በር ከፍቶ ገባ።
አክስቱ የሉም። ግድግዳው ከፈራረሰው የአክስቱ ቤት ገብቶ ወደ መኝታው አመራ። የሽቦ አልጋው ጠርዝ ላይ ቁጭ ብሎ ክፍሉን ማተረው። በብዙ አሮጌ ነገሮች የተሞላ ክፍል ነው። የኔ ክርስትና እንደዚህ ክፍል በትርክ ምርኪና በአዳፊ ነገሮች የተሞላ ነው ሲል አሰበ። ግን ለምን? ጮክ ብሎ ተናገረ። ይሄ ሁሉ ለምን ተፈጠረ? አለና ሩት ትዝ አለችው። ያን ቀን ማለትም ስተቱ የተፈጸመበት ቀን ኩባያ ውስጥ የነበረውን ጠላ በአንድ ትንፋሽ ጨልጦ ከቤት ወጣ ለዓለም። ፀሐይዋ በአናት ትክክል ሆናለች። ሩት ደውላ ስለጠራችው ወደ ቤቷ ፍጥነቱን ጨምሮ ገሰገሰ። ዘለግ ያለ ሰውነቱን ሳብ ረገብ እያደረገ ወደ እነ ሩት ቤት ገባ። አለወትሮ ውጭውም ግቢውም ጸጥ ረጭ ብሏል። ወደ ሳሎኑ አመራ፣ አንኳኳ። በነጭና ስስ ቢጃማ የነበረችው ጠይም ቆንጆ በሩን ከፈተችለት። ደነገጠ። በድንጋጤ ውስጥ በደንብ አያት። ረጅሙ ሶፋ ላይ ቁጭ ብላ ማውራት ጀመሩ። ሻይ ለመጣድ በተነሳች በተቀመጠች ቁጥር ብዙ የተወራለት የሩት ውበት እየጎላበት ልቡናውን ሰወረበት። ቀደም ብሎ የጠጣው አምስት ኩባያ ጠላም ከፀሐይዋ ጋር ተደምሮ በጣም አሞቀው። ግራ ተጋባ። በውድ እቃዎች የተሞላውን ክፍል በማየት ክፉ ሀሳብን ለማራቅ ሞከረ። አልቻለም። ከምኔው አጠገቡ እንደተቀመጠች አያውቅም። ከምኔው አሁን እየሆነ ያለው ነገር እንደሆነ አያውቅም። ብቻ ስሜት እንደ ደራሽ ውሃ እየገፋ ከኃጢአት ባህር ጨመራቸው። በዚያው ሰዓት በድንገት የሳሎኑ በር ተከፈተ። በተከፈተው በር ደግሞ ሶስት ሰዎች ባለማመን አፍጠዋል። የሩት እናት፣ የንስሐ አባታቸው ቄስ ሞገሴ እና ከቄሱ የማይለየው ዲያቆን ጸጋው። በቃ ወሬው ከዚያ ጀምሮ እግር አወጣ። ወሬው ወሬ ወለደ። ወሬው ክንፍ አበቀለ። በከተማውም ተራገበ። ጥርስ አበቀለ። የለዓለምን ስጋ እየጋጠ እየጋጠ በአጥንቱ አስቀረው። የደብረ አገልጋይ ከሴት ጋር እጅ ከፍንጅ ተያዘ ተባለ። አቤት አጋለጠው። ልጁ የሙዳይ መጽዋት ዘራፊም ነበር። አስገድዷት ነው ይባላል። ወሬው እሳት ሆነ። ወሬው ሰደድ ሆነ። አይዞ ያለው አንዳች አልተገኘም። ንስሐ ግባ፣ እግዚአብሔር መሐሪ ነው ያለው የለም። ወደኩ ብለህ እንዳትቀር ተነሳ። አምላካችን የምህረት የይቅርታ አምላክ ነው። ከወደክበት የሚያነሳ እግዚአብሔር እጅ አለ የሚል ሰው አላገኘም። ሁሉም ተጠቋቁሙበት፣ አሽሟጠጡት፣ ሰድበው ለሰዳቢ ሰጡት። ያዳመጠው አላገኘም። ሊሰማው የወደደም ጠፋ። ፈራቸው። መንገዱን ፈራው። ፍርሃቱ ምስጥ ሆኖ ውስጡን አራቆተው። ምስጡን ተሸክሞ አዳኝ ፊታቸውን ሸሸ። ሁለት ሳምንት ሙሉ እየሸሸ ሰፈሩን እየራቀ ከሰው እየተደበቀ እንደጎበጠ አሁን አክስቱ ቤት ጓዳ ተሸሽጓል። ጨለማው ደብረ ብርሃንን እፍንፍን አድርጎ አስተኝቷታል። ለዓለም በጸጥታ ውስጥ በእርጋታ እየተጓዘ ከተማዋን የኋሊት ይተዋታል። ንፋሱ የክፉ ቀን ፉጨት ይመስል በጆሮ ግንዶቹ ስር ያንቆርራል። ቅዝቃዜው አጥንት ይቆረጥማል። እንደ ስለት ስጋን ከታትፎ እየዘለቀ አጥንትን ይሰነጥቃል። ለዓለም እግሮቹን እያነሳ እየጣለ ሀሳብ እንዳጎበጠው በአንሳስ በኩል ተምዘገዘገ። ሜዳውን አቋርጦ ሲጓዝ ከደብረ ብርሃን ስላሴ፣ ከኪዳነ ምህረት፣ ከቅዱስ ጊዮርጊስ ቤተ ክርስቲያንም እየተውለበለበ የሚመጣ የካህናት ህብረ ዝማሬ ተሰማው። ተሸበረ። እንባው ጉንጩን አቋርጦ በጨለማ ውስጥ እያወረደ አንሳስ ማርያም ደረሰ። የግራ አቅጣጫውን ይዞ የአንሳስ ማርያምን በእንባው ጭምር ተሰናብቷት ጉዞውን ቀጠለ። ጥቅጥቅ ባለ ጫካ ውስጥ እንዴት እንደገባ አያውቀውም።
ከዛፎች እየተጋጨ በኮሽታ እየበረገገ በአራዊት ድምጽ እየተሸበረ ትንፋሹን ውጦ በቀስታ መጓዝ ቀጠለ። እያበደ እንደሆነ አልተጠራጠረም። ወደፊት ሲንደረደር ከፊቱ የቆመ ግንድ ጋር ተላተመ። ግጭቱ ጠንካራ ስለነበር ጭንቅላቱ ጮኸ። ትኩስ ደም ግንባሩን አጥቦት መውረድ ጀመረ። እንደ ማዞር ሲያደርገው ግንባሩን በእጆቹ ጠርቅሞ ይዞ ባለበት ሽርትት ብሎ ከግንዱ ስር ቁጭ አለ። እንደዚያ ቁጭ ባለበት እንዲህ ሆነ። አካባቢው ባልተጠበቀ ብርሃን ተጥለቀለቀ። ዛፎች በብርሃን ተሞሉ። ቅጠላቱ ሁሉ አብረቀረቁ። ጥቃቅን ነፍሳት እስኪታዩ ድረስ ጫካው በብርሃን ተጥለቀለቀ። የሚያየውን ማመን አልቻለም። አይኖቹን እስከቻለ ድረስ ከፍቶ በብርሃን ውስጥ የሚያየውን ለማረጋገጥ ሞከረ። በብርሃን ውስጥ ብርሃን አየ። ራሱ ነው አለ በለሆሳስ። ወደሱ የሚገሰግሰውን አየው። በእርግጥም እሱ ነው፣ የድንግል ማርያም ልጅ የናዝሬቱ ኢየሱስ። ከመንታ አይኖቹ ብርሃናዊ እንባ እየወረደው ወደ ለዓለም እየመጣ ነው። ለዓለም አለው አጥንትን በሚያለመልም ድምፅ። በለዓለም አጥንቱ ውስጥ ተቀብሮ የነበረው ምስጥ የዚያን ጊዜ ተወገደ። አቤት ማለት አልቻለም። ለዓለም ከአይኖቹ እንባ ከግንባሩ ደም ተቀላቅሎ እየወረደ፣ ከናፍሮቹ ግን በአቤት ተንቀጠቀጡ። ወዴት ነው የምትሄደው አለው በዘላለማዊ የፍቅር አይኑ ዛሬም እያየው። ስለበደልኩ ቤተ ክርስቲያንህን ስላስነቀፍኳት መቅደስ የሆነውን አካሌን ስላረከስኩት ልጠፋ ነው አለ ለዓለም በልቡ። ደሜን አፍስሼ ስጋዬን ቆርሼ የልጅነት ስልጣንን የሰጠው ለዚህ ነበር። ከዳዊት የተማርከው ከሶምሶን የተማርከው ሽሽት ነው ብሎ ጠየቀ ጌታ። ፈራኋቸው ጌታዬ፣ ሁሉም ጠሉኝ ሲለው እኔ እወድሃለሁ የሚል መልስ አገኘ። ጌታ ሆይ እኔ እኮ በደለኛ ነኝ አለ ለዓለም። የሞትኩልህ ለዚህ ነበር። አሁንም አንተ በድለህ እኔ እያለቀስኩ የመጣሁት እንዳጠፋብኝ ነው ብሎ ፈገግ አለለት። የፈገግታው ትርጉም ደግሞ ቀላልና ፈጥኖ የሚገባ ነበር፣ ፍቅር። ድንገት ብርሃኑ ጭልም አለ። ለዓለም ለመንቀሳቀስ ሲሞክር አንዳች ነገር ትከሻው ላይ ያረፈ መሰለው። ተወራጭቶ ሲጮህ ከሽቦ አልጋው ላይ ተወርውሮ መሬት ሊያርፍ ሲል አክስቱ እንደምንም ብለው አዳኑት። በስመ አብ ለዓለም ንቃ ለዓለም ሲሉት የወይዘሮ ጥሩነሽ ድምፅ እየጠራ መጣ። ለዓለም አይኖቹን ገለጠ። ፊት ለፊቱ አክስቱ ግራ እንደተጋቡ ቀይ ፊታቸው በድንጋጤ ገርጥቶ፣ አጠገባቸው ትንሿ ልጃቸው ሜሮን ቆማ አያቸው። እየቃዠ ነበር ልጄ፣ የአልጋው ብረት ደግሞ ገዝቶሃል አሉት አክስቱ። ቅዠት አይደለም፣ አይቸው ነው አይቸው ነው አለ ለዓለም ቁና ቁና እየተነፈሰ። ማንን? መለስ አሉ ወደ ኋላቸው። መድኃኔዓለምን ጌታችን ኢየሱስ ክርስቶስን የዘላለም አባት የይቅርታውን ንጉሥ ሌላቸው አሰበና ተወው። ለሌሎቹም እናንተ የተንገዳገደን ትጥላላችሁ፣ የወደቀን ደግማችሁ ትጥላላችሁ። የአይናችሁን ምሰሶ ሳታዩ የሰው ጉድፍ ለማውጣት የብዙዎችን አይን ታጠፋላችሁ ይላቸዋል። ከሩት ጋር ደግሞ ተቀራረብ እንጂ አልተኛም። ያስተኙት በወሬያቸው በአፋቸው ነው። ከአልጋው ዘሎ ተነሳና ቀጥ ብሎ ቆመ። የአዳኙ ፊት ትዝ አለው። መግደላዊት ማርያምን መጻጉዕን የተቀበለው ፊት። ከቄስ ሞገሴ እግር ስር ንስሐውን ሊቀበል ተጓዘ። ቀጥ ብሎ ተጓዘ። ኮራ ሳብ እያለ ተጓዘ። ከአምስት ደቂቃ በኋላ ከደብረ ብርሃን ቅድስት ስላሴ በር ላይ ይደርሳል። በዚያም እንደገና የአዳኙ ደቂቃ በኋላ
ከደብረ ብርሃን ቅድስት ሥላሴ በር ላይ ደርሳል። በዚያም እንደገና የአዳኙን ፊት ያያል። ወስብሐት ለእግዚአብሔር።